ጤና ይስጥልን። ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን ተጀምሯል። የሰዓቱን ዜና ይዤ ቀርብ ያለው ቴድሮስ አለማየሁ ነኝ። አብራችሁኝ ነው። በቅድሚያም 13ኛው የትግራይ ክልል ምክር ቤት መደበኛ ጉባኤ በክልሉ የሚስተዋሉ የመንግስት ተቋማት የአገልግሎት ጥራትና በገጠር መሬት አስተዳደር ዙሪያ የሚታዩ የአሰራር ክፍተቶችን በትኩረት እንደሚመለከት ምክር ቤቱ አስታውቋል። ምክር ቤቱ መደበኛ ጉባኤውን ከጥቅምት 7 ጀምሮ እንደሚያካሄድ የተገለጸ ሲሆን ይበልጣል ገብረ እግዚአብሔር ዝርዝሩን አዘጋጅቶታል። የትግራይ ክልል ምክር ቤት 5ኛ ዓመት 13ኛ መደበኛ ጉባኤ በክልሉ የገጠር መሬት ልማት አሰራር ማሻሻያ ረቂቅ አዋጅ ቀርቦ እንደሚያጸድቅ አስታውቋል። ምክር ቤቱ ከዚህ ቀደም በገጠር ግብርና ቢሮ ስር ከመሬት አጠቃቀም ጋር ተያይዞ የሚታዩ ክፍተቶችና የአሰራር ችግሮችን ለመቅረፍ የገጠር መሬት ጉዳዮች ተጠሪነታቸው ለወረዳ ፍርድ ቤቶች እንዲሆኑ ታሳቢ ተደርጎ እንደሆነም ተገልጿል። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት 13ኛ መደበኛ ስብሰባውን ከጥቅምት 7 ቀን ነው የሚጀምረው። አንድ የገጠር የመሬት ጉዳይ በሚመለከት ረቂቅ አዋጅ አለ። ይህን ገጠር ጉዳይ የመሬት ጉዳይ ይህንን ቀጥታ ወደ ፍርድ ቤት እንዲሆን በወረዳ ለበል ያለው ፍርድ ቤት ተጠሪነታቸው ወደዛ እንዲሆን ይህንን ረቂቅ አዋጅ ወደ ምክር ቤት በማቅረብ የተሻለ ሰርቪስ ህብረተሰቡ እንዲያገኝ ለማድረግ ይህ ረቂቅ አዋጅ የቀረበበት ሁኔታ አለ። የጥብቅና ፍቃድና ስራን በተመለከተም ቀደም ብለው የወጡ አዋጆች ማሻሻያ ረቂቅ አዋጅ ላይ ተወያይቶ እንደሚያጸድቅም አስታውቋል። የአጋዚ ማሰልጠኛ የፍትህና የህግ ማሰልጠኛ ተቋም ይህን በምርምር ማዕከልነት እዛ የሚሰለጥኑ የህግ ሰዎች ብቻ ሳይሆን እንደ ምርምር ማዕከልም ሆኖ በተለይ ህጉ ወደ ህዝቡ ሲደርስ ፍትሐዊነት፣ ፈጣን የሆነ ግልጋሎት ከመስጠት አንጻር በተለይ ደግሞ ኢንፎርሜሽን ሴንተር ከማድረግ አንጻር ያሉ ክፍተቶችን እነዚህን ለመሙላት ይሄ ረቂቅ አዋጅ ወደ ምክር ቤት ቀርቦ ምክር ቤቱ ተወያይቶ ያጸድቀዋል የሚል ሀሳብ ነው ያለው። በተለይ ዜጎች በጠበቃ በኩል ያላቸውን ህገ መንግስታዊ የሚጠቀሙበት መብት ለማረጋገጥ ይህንን የነበረውን አዋጅ በማሻሻል ይህንንም ወደዛ ይቀርባል የሚል ነው ያለው። ምክር ቤቱ በተጨማሪም በመንግስት ተቋማት የአገልግሎት አሰጣጥና የህዝብ ቅሬታ አስተናጋገድ ጋር ተያይዞ የወጡ ደንቦችን ወደ አዋጅ ለማሳደግ የሚቀርቡ ረቂቅ አዋጅን እንዲሁም የመንግስት ሰራተኛ አዋጅን አስመልክቶ በክልሉ ባሉ የመንግስት መስሪያ ቤቶች የሰራተኞች ጥቅማጥቅምን ለማስጠበቅ የቀረቡ የማሻሻያ ረቂቅ አዋጆችን እንደሚያጸድቅም ምክር ቤቱ አስታውቋል። የመንግስት ሰራተኛን በሚመለከት ነው። ሁላችን እንደምናውቀው የመንግስት ሰራተኛ በ189 ህዝባር 2000 የወጣ የሰራተኞችን በሚመለከት አዋጅ ነው። ባለፈው ዓመትም ከወሊድ ጋር ተያይዞ የወጣ ነበር፣ ማሻሻያ ተደርጎበት ነበር። ይሄ አዋጅ አሁንም በክልላችን ያሉ የመንግስት መስሪያ ቤቶች በተለይ ደግሞ ከሰራተኛ ጥቅማጥቅም ጋር ተያይዞ የሚያጋጥሙ ችግሮችን እነዚህንም እንዴት አድርገን መስራት ያለብን የሚለው ይህንንም ወደዛ አቅርቦ የምክር ቤት አባልም በደንብ ተወያይቶበት ያጸድቀዋል ተብሎ የሚጠበቅ ነው። በክልሉ የሚገኙ የጤና ተቋማት አስተዳደር ስርዓትና ከአገልግሎት ተደራሽነት ጋር በተያያዘ የሚስተዋሉ ክፍተቶችን ለመሙላት የሚቀርቡ የአሰራር ስርዓትና ስትራቴጂክ አቅጣጫዎችን በተመለከተም ከብሔራዊ የጤና ፖሊሲና ስትራቴጂ ጋር ተጣጥሞ እንዲሄድ ታስቦ የሚቀርቡ ረቂቅ አዋጆች እንዳሉም ተገልጿል። የክልሉን መንግስት የአገልግሎት ተቋማት የስራ እቅድ፣ የአስፈጻሚ አካል የስራ ክንውን ሪፖርትና ቀጣይ እቅዶችን ገምግሞም የሚያጸድቅ እንደሆነም ተገልጿል። ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን በሚል መሪ ቃል 11ኛው የሰንደቅ ዓላማ ቀን በመቀለ ከተማ በፓናል ውይይት እየተከበረ ነው። በዚህ የመከላከያ ሰራዊት አባላት፣ የፖሊስ ልዩ ኃይል፣ የጸጥታ ኃይሎች እንዲሁም የሃይማኖት አባቶችና የሀገር ሽማግሌዎች የተገኙበት መድረክ ሰንደቅ ዓላማ የነጻነት ምልክት፣ የሉዓላዊነት መገለጫና የኃይል ምልክት ስለሆነ የኢትዮጵያ ሕዝብ ለሰንደቅ ዓላማ ያለውን አክብሮት አጠናክሮ ሊቀጥል ይገባል ተብሏል። ሰንደቅ ዓላማ በዓለም አቀፍ ደረጃ ሲታይ ዓለም አቀፍ ደረጃ በዓለም አቀፍ ኮንቴክስቱ በዋናነት የነጻነት ምልክት
የነጻነት አርማ የሉዓላዊነት አርማ ተደርጎ ይወሰዳል። ከዛ ቀጥሎ ደግሞ የኃይል ምልክት ሆኖም ይታያል። የኃይል ምልክት አገሮች ባላቸው ኃይል ልክ ባንዲራቸው በዛ ልክ የሚፈራበት በዛ ልክ የሚከበርበት በዛ ልክ ሪኮግኒሽን የሚያገኝበት ሲሆን የኃይሉ ሚዛኑ ባነሰ ቁጥር ደግሞ የባንዲራው ክብር በዓለም አቀፍ ደረጃ ያን ያክል ዝቅ ያለ የሚሄድ መሆኑን ማየት ያስፈልጋል። ባንዲራችንን ወዳለን ለቀይር ለውጥ ለቀይ እንዲህ በዬ ላርገው ብሎ ካለም መንግስት ህጋዊ በሆነ መንገድ ስርዓት ባለው መንገድ ስርዓት ባለው መንገድ ይሄ ብሔር ብሔረሰቦችን ይወክላል ተብሎ የተቀመጠው ባንዲራ ስርዓት ባለው መንገድ ተስተካክለው እንደተቀመጠ ሁሉ አሁንም ይሄ ግጭቶችን ትተን የሚገባውን ነገር ለመስራት ግን ኃላፊነቱን በሙሉ ሊወስድ ይገባል ብዬ አስባለሁኝ። ሰንደቃላማ አንዱ የነጻነት ተምሳሌት ነው፣ የሉዓላዊነት ተምሳሌትም ነው። ከዛ አልፎ ደግሞ በዓለም አቀፍ የኃይል አሰላለፍም ደረጃንም የምትለካበት ወይም እዛው ላይ የምትገልጽበት ነው የሚልም ነው የገባኝ። በተለይ ሉዓላዊነት ሲባል ለኛ ለኢትዮጵያውያን እንኳን ብዙ እያንዳንዱ ሰው አስተማሪ መሆን ይችላል። ከለሎች አገሮች ጋር ከለሎች ህዝቦች ጋር በሚኖርን ግንኙነት እንደማለት ነው። በውስጣችን ደግሞ የራሳችን ነጻነታችን ምን ተጠብቅበት እንደሆነ ነው የተነሳው። በጣም ሊመሰገን ሊከበር የሚገባው የኢትዮጵያ ህዝብ ግን ስለ ባንዲራ ጉዳይ ላይ ኢትዮጵያን ከመውደድ ጋር ተያይዞ እዚህ ውስጥ ያለ ማህበረሰብ በሙሉ ኢትዮጵያን ባንዲራውን የማይወድ ማንም የለም። ባንዲራ የኢትዮጵያ መለያ ብቻ ሳይሆን ከሰው ከደሙ ጋር አብራ የተዋሃደች ኢትዮጵያ የምትባል ስም አብራ ያለችባት ብዙ ሰው የሞተባት ደሙን ያፈሰሰባት እንደሆነ ገብቶት ነው የሚያከብረው ገብቶት ነው የሚቀበለው። በመላ ሀገሪቱ ለ11ኛ ጊዜ የሚከበረው የሰንደቅ ዓላማ ቀን አንድነትና የህዝቦችን እኩልነት በሚያጠናክር መልኩ ለማክበር አስፈላጊውን ዝግጅት ማጠናቀቁን የትግራይ ክልል ምክር ቤት አስታወቀ። ምክር ቤቱ የበዓሉን አከባበር በተመለከተ መግለጫ ሰጥቷል። ይበልጣል ገብረ እግዚአብሔር ተከታትሎታል። ሰንደቅ ዓላማችን ለዲሞክራሲ አንድነታችን በሚል መሪ ቃል የሚከበሩ የዘንድሮ የሰንደቅ ዓላማ ቀን ሰንደቅ ዓላማው የብሔር ብሔረሰቦች የትግል ውጤትና የብሔርና የሃይማኖት እኩልነትን የሚገልጽ የአንድነት መሰረት በመሆኑ በዓሉን በድምቀት ለማክበር የትግራይ ክልል ምክር ቤት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሙልጌታ ታረቀ ገልጸዋል። ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን በሚል መሪ ቃል ነው የሚከበረው። ስለዚህ እንደ ትግራይ ክልል ምክር ቤትም ከመጀመሪያ ጀምሮ ይህንን በዓል በሚገባ ለማክበር ንዑሳን ኮሚቴ ማለቴ ነው በማዋቀር ወደ ስራ የገባበት ሁኔታ ነው ያለው። ስለዚህ ስራው ሲጀመር ከቅድ ነው የጀመረው ማለት ነው። ስለዚህ ከዚህ አኳያ ሲታይ ምንድን ነው እንደ ትግራይ ብሔራዊ ክልላዊ መንግስትም በተለያዩ አካባቢዎች ሰንደቅ ዓላማን በፍቅር በክብር ጥቅምት አምስት የሚሰቅሉበት ሁኔታ ነው ያለው ማለት ነው። ስለዚህ ሁሉም በዚህ መልክ ነው የሚያከብረው የሚል ሐሳብ ነው ያለን ማለት ነው። ዳይሬክተሩ አያይዘው ከሌሎች ክልሎች ጋር የሚደረጉ የተለያዩ የልምድ ልውውጦችና በበዓሉ ላይ የሚተላለፉ መልእክቶች ሀገራዊ አንድነት እንዲኖራቸው መግለጽ በሚቻልበት መልኩ እንደሚሆንም አስታውቀዋል። አሁን በስራ ላይ ያለው ሰንደቅ ዓላማ የኢትዮጵያ ብሔር ብሔረሰቦችና ህዝቦችን የሚወክል ሰንደቅ ዓላማ ነው። ምክንያቱም ህዝቦች ታግለው ለነጻነታቸው፣ ለአንድነታቸው፣ ለመብታቸው ታግለው ይህ ሰንደቅ ዓላማ ሰንደቅ ዓላማችን ነው ብለው በህግ የወሰኑት ነው። ስለዚህ እንደ ትግራይ ክልል እንደ ምክር ቤትም ይህንን ህጋዊ ሰንደቅ ዓላማ የብሔር ብሔረሰቦችን የሚወክል ሰንደቅ ዓላማ በሚገባ በማስተማር ህብረተሰቡን በሚገባ እንዲረዳው በማድረግ ባለፉ ብዙ ስራዎች የሰራበት ሁኔታ አለ። ግን እንደተባለው አሁንም ብዙ ስራ መስራት ይጠበቅብናል። ሰንደቅ ዓላማው የህዝቦችን አንድነትና እኩልነት የሚገልጽ በመሆኑ በክልል ደረጃ የሚከበሩ የሰንደቅ ዓላማ ቀን ህገ መንግስታዊ መሰረት ያለውና የህግ የበላይነትን የሚጠብቅ ይሆናልም ብለዋል። በህገ መንግስቱ ከሰንደቅ ዓላማ ጋር ተያይዞ የተቀመጡ የሰንደቅ ዓላማ እሴቶችና መገለጫዎች አዲሱን ወጣት ትውልድ ከማስተማር አንጻር መሰራት የሚገባቸው የቀሩ ስራዎች እንዳሉ ዳይሬክተሩ አስታውቀዋል። ሰንደቅ ዓላማው የአንድነታችን
መገለጫ ነው ማለት ነው ማለት ነውና ህዝቡ ይሄንን የማንነቱ የቋንቋው የራሱ ያናናሩ የኢትዮጵያውነቱ መገለጫ ሰንደቅ ዓላማ ነውና ይሄንን በሚገባ መገንዘብ አለበት። ሰንደቅ ዓላማው የሁሉም ብሔሮች ብሔረሰቦችና ህዝቦች በመሆኑ ህገ መንግስቱ በሚፈቅደው መልኩ አንድነትን በሚያስጠብቅ ሁኔታ እንዲከበር ምክር ቤቱ በፌዴሬሽን ምክር ቤትም ሆነ በሌሎች የመወያያ መድረኮች ለሰንደቅ ዓላማው መከበር የሚጠቅሙና ገንቢ የሆኑ ሐሳቦችን በማቅረብ ትኩረት ሰጥቶ ሲሰራ እንደነበረም ተገልጿል። ከትግራይ ቴሌቪዥን ዜናዎቻችን ተከታተሉላችሁ ተመልካቾቻችን። በአክሱም ከተማ በ280 ሚሊዮን ብር ወጪ የአስፋልት መንገድ ግንባታ ስራ ተጀመረ። መንገዱ 14 ኪሎ ሜትር የሚጠጋ ርዝማኔና ግራና ቀኝ 20 ሜትር ስፋት ያለው ሲሆን ግንባታው የከተማውን ህዝብ የ10 ዓመት ጥያቄ ለመመለስ ታሳቢ ያደረገ መሆኑም ተመልክቷል። ማዲ ኃይሌ ዝርዝሩን አዘጋጅታለች። መንገዱ 14 ኪሎ ሜትር የሚጠጋ ርቀትና ግራና ቀኝ 20 ሜትር ስፋት ያለው ሲሆን የከተማውን ህዝብ የ10 ዓመት የመልካም አስተዳደር ጥያቄ ለመመለስ ታሳቢ ያደረገ መሆኑን ተመልክቷል። የከተማው ከንቲባ አቶ ኤልያስ ካሳይ እንዳስታወቁት በ280 ሚሊዮን ብር ወጪ የሚገነባ የአስፋልት ግንባታ ስራ እየተከናወነ ያለው ከመስከረም ወር 2011 ዓ.ም ተመረተ መግቢያ ጀምሮ ነው። ባለሀብቶች፣ ከንቲባዎች፣ መንግስት ሰራተኛ፣ ወጣቶች፣ ሴቶች ምክር ቤት ያስናቀረው የዚህ ጥያቄ ወደፊት ነው የሚመጣ ማለት ነው። ከመሰረተ ልማት ዘን ያ ሁሉ መድረኮች ካካሄድን በኋላ ነሐሴ አካባቢ ነው ህዝቡን አስፈቅደን የህዝቡ ይሁንታ ካገኘን በኋላ ነሐሴ ወደ አሰብ ነው ማለት ነው። ዘን አሁን በመስከረም ግማሽ አካባቢ ስራ ወደ ተግባር መግባት ጀመረ ማለት ነው። የመንገድ ግንባታ ስራውን እያከናወነ ያለው የፌዴራል መንገዶች ስራ ኢንተርፕራይዝ ሲሆን የግንባታ ስራው በሶስት ዓመታት ጊዜ ውስጥ ሙሉ በሙሉ ይጠናቀቃል ተብሏል። በአሁኑ ወቅት የመንገዱ የጎርፍ መውረጃ ቱቦ ቀበራና የአፈር ጠረጋ ስራ በመከናወን ላይ መሆኑንም ከንቲባ ኤልያስ ተናግረዋል። የአስፋልት መንገድ ግንባታ ስራው በሰባት አካባቢዎች የሚከናወን ሲሆን የእግረኛ መንገድን ያካተተና ደረጃውን ጠብቆ የሚሰራ መሆኑንም ተናግረዋል። በአክሱም ከተማ ውስጥ ያሉ ሰባት ቦታዎች ናቸው። እነዚህ ሰባት ቦታዎች ያው ትላልቅ ባለ 20 ሜትር መንገድ ናቸው። አብዛኛዎቹ 20 ናቸው። ስለዚህ ከነ ወኮዩ ከነ ድሬኔጅ ጨምሮ ባለ 20 መንገድ የቆዩ መንገዶች ናቸው እና ዋና ዋና መስመር የሚባሉ ህብረተሰቡ ፕራይቬታይዝ ያደረጋቸው ከተሞች ናቸው፣ ቦታዎች ናቸው። አንድ ከወሰድ ለምሳሌ 10 ዓመት የቆየ ጥያቄ የነበረው መሀል ከተማ ላይ ያለው ከአብነት ሆቴል የሚባል አለ ወደ የጤና ሳይንስ ኮሌጅ የሚወስደው አርያ ካስ የሚባለው አንድ ትልቅ አለ ነበር ዋን ያለ ነው። በተጨማሪም በከተማው ውስጥ 40 ሚሊዮን ብር በሚጠጋ ወጪ የ2.2 ኪሎ ሜትር የድንጋይ ንጥፍ ስራ ይሰራል ብለዋል። ከዚህ ጎን ለጎንም 1.4 ኪሎ ሜትር የሚሸፍን የአረንጓዴ ልማትና የኤሌክትሪክ ምሰሶ ተከላ ስራ እንደሚከናወን የገለጹት አቶ ኤልያስ ለእነዚህ ስራዎች 7 ሚሊዮን 700 ሺህ ብር መመደቡን አስታውቀዋል። መብራት ምሰሶም እንደዚሁ አምና የሰራናቸው መብራቶች አሉ፣ የውጭ ማለት ነው፣ ስቲል ፖል። ስለዚህ እሱም አሁን የአምና የተጀመሩ አሁንም የማስቀጠል ሁኔታ ውሉ ታስሮ ስራውን የተጀመረበት ሁኔታ አሉ። የድንጋይ ንጣፍም እንደዛ ሁኔታዎች አሉ ማለት ነው። መንገዱ ለቱሪስት ምቹ ሁኔታ ይፈጥራል። የንግዱ እንቅስቃሴ እንዲፋጠን ትልቅ ድርሻ ከመበርከቱ በላይም በገጽታ ግንባታ የራሱ አስተዋጽኦ ይኖረዋል ብለዋል። እንደሚታወቀው አክሱም የቱሪስት ማዕከል ነው። ስለዚህ አሁን አስፋልት ነውና የራሳት ሆኖ ሲመጣ ለራሱ ላይ ኢንቨስትመንት እና ለቱሪስቱ የሚያመጣው ጠቀሜታ ብዙ ነው። አስፋልት ሲሆን ቱሪስቶቹም እንደፈለጉት ለማንቀሳቀስ ይጠቅማቸዋል። ከተማችን የከተማችን ኢሜጅም ወደፊት ለማስቀጠል ካለው የከተማችን የስልጣኔ ማማጋ ተያይዞ አንድ ሱ ከቱሪስት አድቫንቴጅ አለው ብለን እንመስለው። የአስፋልት መንገዱ የከተማው መስተዳደር በሚመድበው በጀት ሙሉ በሙሉ የተሸፈነ ሲሆን ሌሎች ፕሮጀክቶች የክልል የፌዴራልና የዓለም ባንክ በሚያደርጉት የገንዘብ ድጋፍ የሚከናወኑ መሆናቸውን ታውቋል።
የትምህርት ሚኒስቴር የከፍተኛ ትምህርት ተቋማት የተማሪዎች የመግቢያ ቀን ይፋ አደረገ። ሚኒስቴሩ ከዚህ ቀደም የቅበላ ጊዜው ላልተወሰነ ጊዜ መራዘሙና የመቀበያ ጊዜውን ወደፊት እንደሚያሳውቅ መግለጹ ይታወሳል። በመሆኑም በየተቋማቱ የተመደቡ ተማሪዎች በተጠቀሱት ቀናት ብቻ በየተመደቡባቸው ዩኒቨርሲቲዎች በመገኘት እንዲመዘገቡና ትምህርት እንዲጀምሩም አሳስቧል። ተማሪዎች ወደ ተመደቡበት ተቋማት ሲሄዱም ብርድ ልብስ፣ አንሶላ፣ ትራስ፣ ጨርቅና የስፖርት ትጥቅ አሟልተው እንዲጓዙም ጠቁሟል። የከፍተኛ ትምህርት ተቋማት መግቢያ ቀንም በመገናኛ ብዙሃን ይፋ እንደሚደረግም ተጠቁሟል። የመንግስት ባለበጀት ተቋማት የቢሮ ኪራይ ወጪ በየዓመቱ በአማካይ ከ100 ሚሊዮን ብር በላይ ጭማሪ እንደሚያሳይ የገንዘብ ኢኮኖሚ ትብብር ሚኒስቴር አገለጸ። ባለፉት 4 ዓመታት ብቻ የቢሮ ኪራይ ወጪው 4 እጥፍ ጭማሪ አሳይቷል። ለቢሮ ኪራይ ተብሎ ከመንግስት ካዝና እየወጣ ያለው ወጪ ከጊዜ ወደ ጊዜ እየጨመረ በመምጣቱ ሊታሰብበት እንደሚገባም ሚኒስቴሩ አስገንዝቧል። እስካሁን ባለው ሂደት በየዓመቱ አዳዲስ መስሪያ ቤቶች በመዋቀራቸው ምክንያት መንግስት ለቢሮ ኪራይ የሚያወጣው ወጪ በዓመት በአማካይ ከ100 ሚሊዮን ብር በላይ ጭማሪ አሳይቷል። መረጃው እንደሚያመለክተው ከ2007 ዓ.ም ጀምሮ እስከ 2011 ዓ.ም ለተቋማት የቢሮ ኪራይ ከ2 ቢሊዮን 775 ሚሊዮን ብር በላይ ወጪ መደረጉም ተነግሯል። ባለፉት 10 ዓመታት ከ50 በላይ አዳዲስ ተቋማት ራሳቸውን ችለው የተዋቀሩ ሲሆን ለወጪው መጨመር ዋነኛ ምክንያት መሆናቸውና ይህ አካሄድ መፍትሄ ሊያገኝ እንደሚገባውም ተገልጿል። በመሆኑም መንግስት ተቋማቱ ከመዋቀራቸው በፊትም ይሁን በኋላ የራሳቸውን ቢሮ እንዲገነቡ በማድረግ ተቋማቱ በራሳቸው የሚከራዩትን ህንፃ የዋጋ መጠን በመመዘን ወጪውን የመቆጠብ ስራ እንዲሰሩም ሀሳብ አቅርበዋል። ተቋማቱ ከቢሮ ኪራይ ባለፈ የመብራት የውሃና የስልክ አጠቃቀማቸውን ትኩረት በማድረግ መንግስት በአዲስ መልክ የጀመረውን የተቋማት ወደ አንድ የመሰብሰብ መዋቅራዊ ስራ ይህን ወጪ ሊቀንስ አስተዋጽኦ እንደሚያደርግም ተነግሯል። በመሆኑም በአሁኑ ወቅት ከ188 የመንግስት ባለበጀት መስሪያ ቤቶች መካከል ከ40 በላይ የሚሆኑት ተቋማት በቢሮ ኪራይ ውስጥ እንደሚገኙም ሚኒስቴሩ አስታውሷል። የኢትዮጵያ አየር መንገድ በአፍሪካ ብቸኛ የሆነውን የቦይንግ 787 ጂኤንኤክስ የሞተር ጥገና አገልግሎት በሀገር ውስጥ መስጠት ጀመረ። አየር መንገዱ የቦይንግ 787 ድሪም ላይነር አውሮፕላን ተረክቦ ስራ ከጀመረ 6 ዓመታት ያስቆጠረ ቢሆንም የአውሮፕላኖችን ሞተር ጥገና የሚያካሂደው ወደ ውጭ ሀገራት በመላክ ነበር። ይሁን እንጂ በአሁኑ ሰዓት ጥገናውን በሀገር ውስጥ ለማከናወን የሚያስችለውን አቅም ፈጥሯል። በመሆኑም የጥገና አገልግሎትን በራሱ ለማከናወን የሚያስችለውን ማዕከል ዛሬ በይፋ አስመርቋል። በዚህም አየር መንገዱ ከዚህ ቀደም ለአውሮፕላኖች ጥገና ያወጣ የነበረውን በሚሊዮኖች የሚቆጠር ዶላር ወጪን ማዳን የሚችል ከመሆኑም በላይ ወደፊት የሌሎች አየር መንገድ አውሮፕላኖችን መሰል ሞተሮች በመጠገን ገቢውን ለማጠናከር ያስችለዋል ተብሏል። የአየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በምርቃቱ ወቅት እንደገለጹት በቴክኖሎጂ ወደር የማይገኝለት የቦይንግ 787 ጄንኤክስ የሞተር ጥገና አገልግሎት መስጠት መጀመሩ ጠቀሜታው ከኢትዮጵያ አልፎ ለአፍሪካም የሚተርፍ ነው ብሏል። በተጨማሪም ይህን አቅም በመጠቀም የሌሎች አየር መንገዶችን አውሮፕላን ሞተሮች በመጠገን ተጨማሪ ገቢ ለማግኘት እንደሚረዳ የተገለጸ ሲሆን ይህም ከፍተኛ ኢኮኖሚያዊ ጠቀሜታ እንደሚኖረው ነው የገለጹት። ኢትዮጵያ አየር መንገድ ከ100 በላይ በሆኑ አውሮፕላኖች የበረራ አገልግሎት መስጠት በመጀመር ከአፍሪካ ቀዳሚው አየር መንገድ መሆኑ ይታወቃል። ይህ ዜና የሚተላለፍላችሁ ከትግራይ ቴሌቪዥን ነው። ወደ ዜና አልፋለሁ። ኤርትራ ከኢትዮጵያ ጋር የጀመረችውን እርቀ ሰላም ተጠናክሮ እንደሚቀጥል የሀገሪቱ ፕሬዚዳንት ኢሳያስ አፈወርቂ አስታወቁም። ላለፉት 2 አስርት ዓመታት ተቋርጦ የነበረውን የሁለቱ ሀገራት ሰላማዊ ግንኙነት መመለሱ ከሁለት ሀገራት አልፎ በምስራቅ አፍሪካ ቀጠና ፖለቲካዊ መረጋጋትና ሰላም እንዲመጣ ሚናው የጎላ ነው ያሉት ፕሬዚዳንት ኢሳያስ እርቀ ሰላሙን ለማስቀጠልና ቀጠናዊ መረጋጋት ለመፍጠር እንሰራለን ብለዋል። በቅርቡ በሁለቱ ሀገራት መካከል የተጀመረው የሰላም ግንኙነት ተቋርጦ የነበረውን የህዝብ ለህዝብ ትስስር ከማጠናከር ባለፈም ሁለቱም ሀገራት በማህበራዊ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ በትብብር እንዲሰሩ የሚያደርግ መልካም ጅምሮች የተስተዋሉበት እንደሆነም አልጀዚራ በዘገባው አስታውሷል። በተያያዘም ኤርትራ ከኢትዮጵያ ጋር የጀመረችውን እርቀ ሰላም ተከትሎ በአጭር ጊዜ ውስጥ በበጎ መልኩ የዓለም አቀፍ መገናኛ ብዙሃን የሳበች ሲሆን በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት መቀመጫ እንዲኖራት ጥያቄ ማቅረቧ ተገልጿል። ሀገሪቱ አሁን በቀጠናው ከሚገኙ ጎረቤት ሀገራት ጋር እያደረገች ያለችውን ብሔራዊ እርቀ ሰላም በህብረቱ የሰብአዊ መብት ምክር ቤት መቀመጫ እንዲኖራት የሚያደርገውን ጥያቄ እንድታቀርብ ምክንያት እንደሆናትም ነው የተነገረው። በዚህም ኤርትራ የህብረቱ አባል ከሆነች በምክር ቤቱ የሚወሰኑ ማንኛውም የሰብአዊ መብት ህግና ውሳኔዎች ላይ የመሳተፍና የመምረጥ መብት እንደሚኖራትም አልጀዚራ በዘገባው አስታውሷል።
በአሜሪካ ፍሎሪዳና አካባቢዋ በደረሰ ከባድ የአውሎ ንፋስ አደጋ እስካሁን የ17 ሰዎች ህይወት ማለፉ ተነገረ። በዚህ ማይክል ኤሚል ሲያም የተሰጠው ሃሪኬን ሶስ የአውሎ ንፋስ አደጋ ብዙዎችን ከቤት ንብረታቸው ከማፈናቀሉም ባለፈ ከፍተኛ ቁጥር ያላቸው ሰዎች ያሉበት ሁኔታ ለማወቅ አስቸጋሪ እንደሆነ ነው የተነገረ። የቢቢሲን ዘገባ ናኦሚል ጌታ ታቀርባለች። በሰዓት 250 ኪሎ ሜትር የሚጓዙ አውሎ ንፋስ ለ17 ሰዎች ሞት ምክንያት መሆኑ ተገልጾ ቁጥሩም ከዚህ በላይ ሊያሻቅብ ይችላል ተብሏል። በሜክሲኮ ዳርቻዎች ላይ አውሎ ንፋሱ ያስከተለውን ውድመት ተከትሎ በፍርስራሽ ስር በህይወት ያሉ ሰዎችን የማፈላለግ ስራም እየተካሄደ ነው ተብሏል። በሜክሲኮ የባህር ዳርቻ የሚኖሩ 1000 የሚሆኑ ነዋሪዎች በአስቸኳይ አካባቢውን ለቀው እንዲወጡ ተደርጓል። ነገር ግን በመቶዎች የሚቆጠሩ ሰዎች ወደ ኋላ በመቅረታቸው እስካሁን ድረስ እንዳልተገኙ ተገልጿል። በበርካታ አካባቢዎች የሞባይል ስልክ ሽፋን መቆራረጥ ደግሞ ፍላጋቸውን ከባድ ያረጋል ነው የተባለው። የፍሎሪዳ ግዛት አስተዳደር እንደገለጹት በሜክሲኮ የባህር ዳርቻ ክፉኛ መጎዳቱን ተከትሎ ከ1700 በላይ የነፍስ አድን ሰራተኞች መሰማራታቸውን ገልጸዋል። የተወሰኑ የአካባቢ ነዋሪዎች እንደገለጹት ንብረታቸውና መኖሪያቸው ከጥቅም ውጪ በመሆኑ መለየት አቅቶናል ብለዋል። በሺዎች የሚቆጠሩ ሰዎች በጊዜያዊ መጠለያ ማዕከል ውስጥ የሚገኙ ሲሆን ነዋሪዎቹ መሰረታዊ አገልግሎቶች፣ ነዳጅ፣ ምግብና መጠጥ ለማግኘት በጣም ተስፋ አስቆራጭ ነው ብለዋል። በመቶ ሺዎች የሚቆጠሩ ሰዎች በፍሎሪዳ፣ ጆርጂያ እና ቨርጂኒያ ውስጥ የኃይል መቆራረጥ ያጋጠማቸው ሲሆን ይህንንም ሙሉ በሙሉ ለመመለስ ሳምንታት ሊቆይ ይችላል ተብሏል። ማይክል አውሎ ንፋስ በ8 ሚሊዮን የአሜሪካ ዶላር የሚገመት ጉዳት አድርሷል። ማይክል በአሜሪካ ታሪክ ሶስተኛ ሆኖ የተመዘገበ ኃይለኛ ዝናብና ንፋስ የቀላቀለ አውሎ ንፋስ በአትላንቲክ ውቅያኖስ ወደ ሚስክ የባህር ዳርቻ እየተጓዘ መሆኑም ተገልጿል። በመጨረሻም የዕለቱን የቢዝነስና የምጣኔ ሀብት ስላዊ መረጃዎችን ተከታትለን መለስ ከትግራይ ቴሌቪዥን ለዛሬ ምሽት ያዝናቸው ዜናዎች እነዚህ ናቸው። ቴድሮስ አለማየሁ ዜናዎችን አቀረብኩ። በያላችሁበት መልካም ምሽት ይሁንላችሁ።